መጀመሪያ ወደ መልእክቱ ከመግባቴ በፊት ባሁን ሰዓት በተቀቡ የእግዚአብሔር ሰዎች ቤተክርስቲያን አገልግሎትና በነብይ ደረሰ አገልግሎት በጣም ብዙ ሰው ግራ የሚጋባ እንደሆነ እየሰማን አለን በሩቅም በቅርብም ከምንሰማቸው ግራ መጋባቶች የመጀመሪያው እንዴት ነው ከክርስቲያን ውስጥ አጋንንት ይሄ ሰው የሚያስወጣው የሚል ታዲያ ምንድነው ማመኔ ታዲያ ምንድነው በጌታ ቤት 24 አመት 8 አመት 7 አመት 10 ምን አመት በጌታ ቤት የኖሩ ሰዎች አጋንንት የሚወጣላቸው ከሆነ ታዲያ ምንድነው የኔ ዋስትና የሚል ግራ የተጋባ የሚመስል ጥያቄ በተለያየ ዓለም ወይም በተለያየ አካባቢና ቤተክርስቲያን እየተጠየቃል ባጭሩ ስመልስ እኔ ከዚህ ሳልወርድ እላይህ ላይ ያለውን አጋንንት እጠራዋለሁ ካለብ ይዘው የሚመጣው እዚህ ነው ገፍተንም ቆንጠጠንም ሳይሆን ከዚች ሳልወርድ ዛሬ እንኳን you will see what will be happen now መልስ ለሚያስፈልገው ጉዳይ አንደኛ ከኔ ሳይሆን ከልምምዴም ሳይሆን ከእግዚአብሔር ቃል መነሳት ስለሚያስፈልግ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እና 26 ላይ ያለውን ቃል መነሻ አድርጎ መናገር የሚያስፈልግ ይመስልኛል ይህ ለብዙዎች መልስ ይሆናል በአኖይንቲንግ ቲቪ ቻናል የምታዩም ይሄንን በደንብ ስሙት ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ህያዋን ሆነው በዲያብሎስ ከተያዙት ወጥመድ ወደ አይምሮ ይመለሳሉ ብሎ የሚቃወሙን በየዋህነት ይቅጣ ብሎ ይናገራል። እዚህ ቃል ላይ የምናየው ህያዋን ሆነው በምን በዲያብሎስ የተያዙት ህያዋን ናቸው ነገር ግን በምን ተይዘዋል በዲያብሎስ ተይዘዋል sometimes ሰዎች ምክንያቱ ግራውንዱ አሁን በመነግራችሁ ሊሆንም ላይሆንም በሚችል ምክንያት ህያዋን ሆነው በዲያብሎስ ሊያዙ ይችላሉ በእውነተኛ ክርስቲያን ላይ ዛሬ እናገራለሁ ህይወቱ በእግዚአብሔር ቃል በትክክለኛው ህይወት የሚመላለስ ከእግዚአብሔር ጋር ህብረት ያለው ሰው በፍጹም አጋንንት ሊገባበት አይችልም አጋንንት እንዳለብህ የምታቀበት የመጀመሪያው ምክንያት ሱሰኝነት ላይህ ላይ ንግሶ ከሆነ 100% እርግጠኛ ነግራለሁ በእንግሊዘኛው አዲክሽን የሚባል ምንድነው ግን ሱሰኝነት ሁሉም ሰው ስለሚገባው በዚህ ልጀምር እችን የምታክል የሲጋራ ቁራጭ ካላጨሰ አናቱ የሚገላበጥበት መተኛት የማይችል እንቅልፍ የማይወስደው አፉ የሚጣበቅበት ከንፈሩ የሚደርቅ ያለዚች መኖር የማይችል ሰው ካለ ያ ሰው እነግራቸዋለሁ አጋንንት አለበት ነፃ መውጣት አለበት እግዚአብሔር አምላክ በምንም ነገር ጥገኛ ሆነን ደስታን እንድናመጣ አይፈልግም ዝሙት ነው መጽሐፍ ቅዱስ ዝሙት ይላል አንዱን ደግሞ ምንዝርና ይላል ማመንዘር መዘሞት መዳራት ሶስት ነገር ነው የሚናገሩ ሶስቱም አጋንንታዊ ናቸው ሶስቱም ይለያያል ትዳር እያለው የኪዳን ትዳሩን ትቶ ከሌላ ሴት ወይም ከሌላ ወንድ ጋር የሚተኛ አመነዘር ይባላል ትዳር ሳይዝ ባልተቀደሰ ወይም ኪዳን በሌለው መኝታ ላይ የሚተኛ ዘሞተ ይባላል ግንኙነት ሳያደርግ ወይም ባልጋ ላይ ሳይወድቅ በመተሻሸት ብቻ ውስጡን የሚያነቃቃ በየአጥሩ ስር እሱ መዳራት ይባላል ሶስቱም አጋንንታይ ናቸው አንድ ሰው ጮሆ ወጋው ይበል ባካችሁ የቅናትና የሟርት መንፈስ የሚባላሉ ኤንቪ የሚባለው ማለት ጀለሲ የሚባለው ብዙ ሰዎች አይን ውስጥ አያሉ ቅናት አጥንት ያበሰብሳል መንፈስ ነው በነገራችሁ ምናልባት አንተ ወይም አንቺ ውስጥ የሆነች ሴት አጠገብሽ የሆነ ሰው አጠገብህ ወይም የቤት አባል ወይም የምታቀሰው ሲሳካለት ሲለመልም ርር የሚያረግህ ከሆነ አላጅሬው አንተ ላይ የጊዜ ጉዳይ ነው ይገለበጣል ምክነት ነው ባሪየርነስ ነው መንፈስ ነው አጋንንት ነው የሚያመክነው አንድ ነገር አይደለም ብዙ ሰው ሲመክን ስለ ልጅ ብቻ ነው የሚያስበው ነው እሱ ብቻ አይደለም የፈለገ ስራ ጀምረሽ ዳር አይደርስም ይቆማል ትምህርት ጀምረሽ ይቆማል ስራ ተቀርጠሽ ትባረሪያለሽ በምክንያት የሆነ ቤት ገብተሽ ያስወጡሻል ያንቺ ነገር ወይ ያንተ ነገር ተጀምሮ ያላለቀ 1 ሚሊዮን ነገር ካለ the spirit of barrier የምክነት መንፈስ እላይሽ ላይ እየሰራ ይባረራል ዛሬ የድህነት መንፈስ ነው ሲገባብሽ
ወይም ሲገባብ የሚሰራው አንድ ነገር ነው አንተን ደሃ ማረክ ወይም አንቺ ደሃ ማረክ ብቻ የፈለገ ሚሊየን ብር ዛሬ ቢሰጥ የድህነት መንፈስ ካለ በልቶ ይጨርሷል በሚቀጥለው ቀን የት እንደገባ አላቀም የሚሉ ሰዎች ሰምታችኋታ እንዲነበረኝ እንዲነበር ምን እንደሆነ አላቀም ወራይ በቃኝ ምን የድህነት መንፈስ ጮሃ ውጣ ማለት ባካችሁ አዎ የሐዘን መንፈስ ይባላል spirit of sadness የሐዘን መንፈስ የመንፈስ ያለበት ሰው በፍጹም እንዲስቅ አይፈቀድም ቢያጣ ቢያጣ በቤቱ ሲገባ አንድ የተሰበረ ነገር ያሳየው ብቻ ግን ወደ ግራ ሲዞ የሚያዝንበት ነገር አያጣም ያሰው በሄድሽበት አዘጋጅቶ የሚጠብቅሽ ልብሽ የሚሰበርበትና ቤት ዘግተሽ ቁጭ ብለሽ የምታለቅሽበት ነገር spirit ነው አንዳንድ ደጋሚዎች ወደ ሰው ይልኩታል እናትን ቀብረሳት ጨርስ አባትን ይደግሙባል የሐዘን መንፈስ በሉ ዛሬ ከላዬ ላይ ተወጣለ ያልተሳካና ድል የሌለው ህይወት እንድትኖር ያረጋል በየቀኑ እስኪ አንድ ሰው ቁጭ ብሎ አንድ ጊዜ ለጥንሽ ደቂቃ ወደ ኋላ አንድ 3 አመት ሲያስብ በህይወት ላይ ምን አይነት ድል መጥቷል? ቤተኛው ጉዳይ ተሳክቶልሃል? ምንም ከሌለ እየታገለህ ነው ይሄ መንፈስ። ስኬት አልባ የሚያረግ ድል አልባ የሚያረግ መንፈስ። ይሄ መንፈስ ሲወጣ ዛሬ ተኝታችሁ ስትነሱ ሰኞ ላይ አንድ ድል ህይወታችሁ ላይ ይመጣል። አሜን። የመርገም መንፈሶች አሉ። እርግማን ከሌሎቹ መንፈስ የሚለያቸው ነገሮች ምንድናቸው ካልኩ መንፈሱ አንድ ሰው ላይ ከጀመረ 4 5 6 ትውልድ ላይ ተላልፎ መሄድ ይችላል አቅማ እርግማንን ክፉ የሚያደርገው ይሄ አንተ አልተወለድክም በዚህ ዘመን ያለው አንቺ አልተወለድሽም ያኔ በዚህ ዘመን ያለሽ ወደ ኋላ 4 5 ትውልድ ግን ምን እንደተደረገ አታውቂም ያ የስፒሪት ኦፍ ከርስ የእርግማን መንፈስ አሁን ላይ አንቺን ያስጨነቀ ነው ታይተን ነው እንደ ዘንዶ ተጠምጥሞ አፍኖ የሚገድል ነው ዛሬ እርግማን በህልም የሚደረግ ጾታዊ ግንኙነት ወይም ሴክሹዋል ኢንተርኮርስ አጋንንት ናቸው ወንዱን ከማያቃት ሴት ጋር ያስተኛዋል በየቀኑ ወይ በየሳምንቱ ወይ በየወሩ ይመጣል አያቃት አንዳንዶቹ ፊት አይታየንም ይላሉ ከሴት ጋር ግንኙነት ሲያረጉ አይተው ይነሳል ሁሉንም ነገር ጨራርሰው ሲነሱ ሁልጊዜ ያዝናሉ አንዳንድ እህቶችም የማያቋቸው ወንዶች ግንኙነት ሲያረጓቸው ያያሉ ይሄ ሁሉ ነገር ግን የሚደረገው በህልም ነው መናፍስት አጋንንቶች ናቸው እንዲህ አይነት ሰው ማግባት በጣም ይቸገራል ቢያገባም ትዳሩ አይቀጥልም ይፈርሳል ቢኖር እንኳን በህይወቱ ላይ ምንም አይነት ስኬት ማየት አይችልም አደገኛ አጋንንቶች ናቸው የማይፈወስ ደዌ የሚጨምሩ አጋንንቶች አሉ ተቁራን በሳሪፈር አልቻለም ጳውሎስ አልቻለም እንትን የሚባለው አልቻለም የግሉ አልቻለም ይሄ አልቻለም ያ አልቻለም የትም ብትሄድ ፈውስ የማይገኝለት በሽታ የሚጨምሩ አጋንንቶች አሉ። ወይ በመዳኒቱ ራስን ያገገምክ ትንሽ ጊዜ ቆይልሃል መሞት ግን አይቀርም ይሉሃል ትንሽ ቁስል እዚህ ጋር ሳከከኝ ትልና ተንቦርቁቆ ውስጡ ጎድጉዶ የትም ብትሄድ ፈውስ የለውም እጆቻችሁን አንሱ ዛሬ እግዚአብሔር ህዝቡን ይነካል የንዴት መንፈስ ደግሞ የንዴት መናፍስቶች የሚባሉ አሉ። አንዳንድ ንዴቶች እኮ በሆነ ትሪትመንት በመከረም ቀዝቀዝ ይላሉ። ብርጭቆ ካልተሰበረ ደም ካልፈሰሰ ነገሩ ግልብጥብጥ ብሎ ብዙ ነገር ካላጠፋ የማይበርድላቸው ሰዎች አሉ። እዚህ ውስጥ ካላችሁ የአንገር ስፒሪት የንዴት መንፈስ ነው። ቤት የሚያፈርሱ ትዳር የሚያፈርሱ መጽሐፍ ቅዱስ ተቆጡ ነገር ግን በቁጣችሁ መካከል ፀሐይ ይግባል የሚበርድ ነው ማለት የሚቀየር ነው ማለት አንዳንዶች መራራ ያረጋቸዋል ዘልዝለው ገነጣጥለው ካላዩ አይቶ በእልህ ብዙ ነገር የሚያረጉ መንፈስ ነው ይገለበጣል አንፎርጊቭነስ ስፒሪት ይቅር ማለት አለመቻል ወይም ይቅር ማለት ማቃት አሁን ይቅር ማለት ብቻ ነው እንድታስቡ ፈልጉ ይቅር ማለት ብሉ ማለት ስለዛ ሰው ያላችሁ የጠቆራ አመለካከት እዚህ ውስጥ ነጭ ሲሆን ማለት ይቅር ብላችኋል
ይቅር አለ ማለት ከባድ መንፈስ ነው። እግዚአብሔር አምላክ ይቅር የማይለውም እኔ ይቅር አልለውም። ለዚህ ነው ይቅር በሉ ይቅር ትባላላችሁ። እግዚአብሔር ቃል ማቴዎስ ላይ ሲናገር 18ኛው ምዕራፍ 21ኛው ቁጥር ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? ብሎ ሲጠይቀው ኢየሱስ አዎ አላለው። ኢየሱስ እንዲህ አለው እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አይደለም። 490 ጊዜ እንጂ 7 ጊዜ አይደለም። ይህ የእግዚአብሔር ቃል። ነገር ግን ይቅር ለማለት የማይችሉ ሰዎች ምንድነው መጀመሪያ የሚመጣባቸው ካላችሁ ይሄ ዲመን ነው። ደዌ ይዛቸዋል፣ በሽተኛ ነው የሚሆነው። የሚይዛቸው በሽታ ደግሞ የማይፈወስ አንፎርጊቭነስ፣ አጋንንት ነው። ይቅር እንዳትል የሚያደርግ ቁጭ ብለ እሱ እንደ ኢሉስትሬሽን እንደ ምስል በዚህ አርጎ ያመጣልን። ዛሬ እንደውም ካለ ነገ ያለው ይበልጣል። በየቀኑ እየጨመረ ነው የሚሄደው ጥላቻ። እስኪ አንድ ሰው እጆቹን አንስቶ ዛሬ ይበል እጸልያለሁ የትኛው ከ12ቱ ምክንያቶች አንዱን ወይም ሁለቱን ይዞ በኔ ህይወት የሚሰራ አጋንንት ዛሬ አጋልጣለሁ። ከላይ ላይ ውጣ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።